አዲስ አበባ ከተማ ለነዋሪዎቿ የምትመች ከተማ ለማድረግ በሚደረገው ጥረት የመዲናዋ ነዋሪዎች በጽዳት መሳተፍ ባህል እንዲሆን የአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ የተለያዩ ንቅናቄዎችን በማዘጋጀት ላይ ይገኛል። ታዲያ የአዲስ አበባ ከተማ ወጣቶች ማህበር 24ኛ ዓመት ምስረታን አስመልክቶ ከኤጀንሲው ጋር በመተባበር በንፋስ ስልክ ላፍቶ ክፍለ ከተማ የጽዳት ንቅናቄ ተካሂዷል። የአዲስ አበባ ወጣቶች ማህበር በማህበረሰቡ ዘንድ የተለያዩ የበጎ ፈቃድ ተግባራት ሲያከናውን መቆየቱን የገለጹት የማህበረው አባላት ወጣቶች በመልካም ተግባር ተምሳሌት ሊሆኑ እንደሚገባ ገልጸዋል። ዛሬ እንዳየኸው እንደ ሳምፕል የጽዳት ዘመቻ ነው የሚደረገው። 24ኛ ዓመት ምክንያት በማድረግ የተለያዩ የበጎ አድራጎት ስራዎች በመስራት ነው የምናሳልፈው ማለት ነው። የቤት እድሳት፣ የአረጋውያን ቤት እድሳቶች እናድሳለን። የጎዳና ላይ ትርኢቶች እናደርጋለን። ማህበሩ ተጠቃሚ ያደረጋቸው ወጣቶችን የባዛር ፕሮግራም እናዘጋጃለን። የደም ልገሳ ፕሮግራሞች ይኖራሉ። በአጠቃላይ በጎነት ነው። በበጎነት ጎናችን ተነሳስተን ነው ይህን ነገር እያደረግን ያለ ነው። በጎነትን ነው እየሰራን ያለ ነው። ሁሉም ከክፋት ንጹህ ሆኖ በጎነትን ነው ይዞ መሄድ አለበትኝ። ምክንያታዊ ወጣት መሆን ነው የሚፈልገው። ምክንያታዊ ወጣት ደግሞ ለዚች ሀገር ቆሻሻን አይደለም አዲስ አበባ ጽዱ ከተለያዩ አመለካከቶች ማጽዳት ይችላል። ይህ መልእክቱ ሀገራችን ጽዱ እናደርጋለን፣ ከተማችን ጽዱ እናደርጋለን። ወጣቱ ባለው ነባራዊ ሁኔታ ባለው አካሄድ ሀገሩ ላይ ባለው ነገር በኢኮኖሚም በጽዳትም በተለያዩ ነገሮች ወጣቱ መሳተፍ መቻል አለበት። በጽዳት መርሃ ግብር ወጣቶች ተሳታፊ ሆነው ማህበረሰቡ አካባቢውን ጽዱና ውብ እንዲያደርግ ግንዛቤ በመፍጠር ኃላፊነታቸውን ሊወጡ እንደሚገባ በጽዳት አስተዳደር ኤጀንሲ በምክትል ዋና ዳይሬክተር ደረጃ አማካሪ የሆኑት አቶ መለሰ ደምሴ ተናግረዋል። የግንዛቤ ስራችን ላይ ብዙ መስራት እንደሚጠበቅብን ያሳያል። በዚህ ላይ እንግዲህ ወጣቶች ትልቅ ሚና አላቸው ማለት ነው። ቢያንስ አካባቢያቸውን በማነቃነቅ ቤተሰቦቻቸው ላይ ግፊት በማድረግ ትንንሽ ወንድም እህቶቻቸው ላይ ብዙ ስራ በመስራት እኛም በትምህርት ቤቶች ልንሰራ ያሰብናቸው ስራዎች አሉ። ይሄ ሲሆን ነው ለውጥ የምናመጣው በዚህ በጽዳቱ ላይ ብለን እናስባለን። ጽዳትን በባለቤትነት ከማከናወን ረገድ የሚስተዋሉ ችግሮችን በመቅረፍ በቀጣይ የተለያዩ የህብረተሰብ ክፍሎችን አሳታፊ ያደረገ ጽዳት እንደሚካሄድ አቶ መለሰ ደምሴ ገልጸዋል። የንቅናቄው ዓላማ ህዝቡን ባለቤት ማድረግ ነው። ህዝቡን ባለቤት ማድረግ ላይ የቀሩ ነገሮች አሉ። አሁን እዚህ አካባቢ ስናጸዳ የአካባቢው ሰው ነው በብዛት መውጣት የነበረበት። አሁን ግን እንደምናየው ከሌላ አካባቢ የመጡ ወጣቶች ናቸው። ይሄ አሁን በመዋቅራችን ሊስተካከል የሚገባው ነው። በቀጣይ 3 ወራት ደግሞ ሁሉ ነው የስራ ዘርፎች ያሉ ማህበራትን በማሳተፍ ትልቅ ንቅናቄዎች ታስበዋል። የአዲስ አበባ ወጣቶች ማህበር 24ኛ ዓመት የምስረታ በዓልን አስመልክቶ መሰል የበጎ ፈቃድ ስራዎችን በስፋት እንደሚያከናውንም ተገልጿል።